جيتا بزيلاليت يسالك ينن تنبيتا بيكال عوج بلونيال اتغواتشولال لسوسو لسوسو اندبلاتشو ياك افاتشو ينن تنبيت استلال فولين اندبلاتشو تناغرو ساتاي ات موتم بلوتوسياندي اكسيابير يتناكرهن بلولين باكاتشو ساتاي ات موتم بلوتوسي جيتا يتناكرهن ساتاي ات موتم بلوتش أباتونا الله لبزوج بركة تونا الله أنتس يا سمين يما أتفري منا أتفري أتوارج منا أتدنجيجي إخيار يتنا كرن النكر سانة أن موت مي ملصوص الله آمين زللنا آمين مارتنيا يسمى تكامي يسمى ورنيا يسمى فلفلا يسمى إخيار يتنا كرهن ساتاي بيسوس ما تموت اسي بدك بالنا صالح الموت بالي طلاتي واي سما بالي اسي اخيابير بالسيادي يتناكرنين صالح الموتم اسي عند سوچو الموتم بهيوت نور الله له سو لسو سو اباكاچو يتقمطاچون بدك بلاچو እንዲ ብላችሁ ተንብዩልኝ ከነገ ጧት ጀምሮ በሆሳና ከተማ ላይ በመትኖሩበት ምድር ላይ በየትኛውም ዓለም በሳውዝ አፍሪካ በአሜሪካ በእንግሊዝ በአውሮፕ በካናዳ በዓለም ዙሪያ ያላችሁ ኢትዮጵያውያን ኤርትራውያን ይሄን ትንቢታዊ አዋጅ ከኔ ጋር አውጁ አሁን ላጠገባችሁ ላለ ሰው ኮንፌስ አርጉ እንዲ ባሉት እሺ ሳታያት ሞትም ሳታያት ሞትም እግዚአብሔር ያለህን መንታውን በረከት መንታ ልጆችህን ሳላያል ሞትም በለኝስ አተሶ የጂከ ፋርግና ሳላ ያልሞትም በለኝ ከነገ ጧት ጀምሮ የነና ያንተ ነገር በሰፈር በከተማ ከፍ ይያለ እየደመቀ እየሻየው እየሰፈረ እያለፈ እየጠረመሰ እየአማሻታ ካራካባ ሶስት ጊዜ ያወዛወዛችሁ ሳላ ያልሞትም አን ሁለት ሶ صوص صلاة الموتم صلاة الموتم لبزوج بر يميهون بركة ميهون كبتا ساتاي آي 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 اسي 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 عوجو عوجو دي يالاتو تلاتي واي سما صلاة الموتم صلاة الموتم صلاة الموتم اكسيابي هير አጃቢ ሳይኖር ጓደኛ ሳይኖር ቤተሰብ ሳይኖር አጎረቤ ሳይኖር ለብቻሽ የተናገርሽን ለብቻ የተናገረህን አባት ትሆናለህ ጥላት ትሆናለህ ታርፋለህ ታሳርፋለህ የተባልከውን ያንን ነገር ሳታይ በኢየሱስም አትሞት ውሰድ ዝለልና አሜን ይላል አወሳውዝና ውሰድ ዝለልና ውሰድ ዝለይና ውሰድ ይታየኛል እግዚአብሔር እንዲያለኝ አሮጌ ቁልፍ ወሰርኳለ ከጃቸው አዲስ ቁልፍ እጃላ ፋፋቻኛማ የብሌሲንግ ቁልፍ የሞገስ ቁልፍ የፈውስ ቁልፍ የከፍታ ቁልፍ የበረከ አባቼኒባ የጤንነት ቁልፍ ማን ነው የሚቀበለኝ ያወዛወዘ ራካቻታ ካራ ቹኑ ሙቹቱ ቱር ክብር መጥቷል ክብር መጥቷል ክብር መጥቷል ልጸልይላችሁ ከፍ አርጉ የትኛም የተዘጋ በር ይከፈት የታወጀብሽ የሞት አዋጅ ይመታ መካንነት ከዘርሽ ላይ ይሰበር ጭንገፋ ከቤትሽ ይመታ በኢየሱስም ይመታ መንገድ ላይ ያለ ዘንዶ ይከተል ሆሳና አየር ላይ ያለ ይመታ እሺ ብድግ አርግና ሳላ ያልሞትም ያዘው ያ ያ ያ ያዘው ያዘው ወደ ላይ ጣልና ሳላ ያልሞትም ጌታ እንደዚህ ይላቸዋል ከዚህ ኮንፈረንስ በኋላ ብዙዎቻችሁ አዳዲስ ቁልፍ እጃችሁ ላይ ይመጣል ዋው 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 ሁለት ሺ ሶፐላይ እዚህ ጉባኤ ውስጥ አያለሁ ጌታ እንዲበላችሁ አለኝ አሮጌውን ቁልፍ ከእጃችሁ ተቀብያለሁ አለኝ የጭንገፋን ቁልፍ ከእጃችሁ ላይ ተቀብያለሁ ይለኛል የባዶነትን ቁልፍ ተቀብያለሁ ይለኛል ያለ ማፍራትን ቁልፍ ተቀብያለሁ ይለኛል አንተ ከዚህ በኋላ ለብዙዎች በረከት ትሆናለህ ለብዙዎች በር ትሆናለህ ለብዙዎች መጠለያ ትሆናለህ
እሺ ብድግ ባልና ሳላይ አልሞትም ዝላልና ሳላይ አልሞትም መንከዳቹ ላይ ያለ ከላ ይነሳ አንተ ሰው ይየሰልል ቃሜ ፈለኝ ሳላይ በጌታ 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 እጅሽ ከፋርግና ሳላይ ሳታይ ሳሙኤል ሳታይ ባለ ራዩ ሳታይ ዮሴፍን ሳታይ እግዚአብሔር የተናገረሽ ሳታይ ማርና ወተት የምታፈሷ ምድር ሳታይ እስጩና አልሞት በራፋችን ላይ ቁጭ ብሎ አልወደቀም እንዴ አልተኛችም እንዴ ሆስፒታል አልገባችም እንዴ ቀብሯ መቼ ነው ስንት ሰዓት ነው የሚሉን አልወደቀም እንዴ አልዛለም እንዴ አልተከነሰም እንዴ የሚሉን ከነገ ጧት ጀምሮ በሆሳና ከተማ ላይ በኢትዮጵያ ምድር ላይ የኔና ያንተ ነገር አልፎ ይሄዳል እሺ ተራመድና አልፎ ይሄዳል ጃኮራባስ ቀኝጃቹ ከፋርጉ ሉቃስ መጽሐፍ ላይ የእግዚአብሔር ቃል ምዕራፍ 2 ቁጥር 25 ላይ እንዲላል በኢየሩሳሌም ስምዖን የተባለ አንድ የእግዚአብሔር ሰው ነበር ይላል ጻድቅና ትጉሶ ነበር ይላል የእግዚአብሔርን ማራካሳካት ራባያ ሚመጣው መሲሁን የተቀባው መሲሁን በመንፈስ ቅዱስ ይላል ምን ብሎ ይላል ተነርቶ ይላል ወደ መቅደስ ይላል ወጣ ይላል አንድ የሰማው ትንቢት አለ የዓለም ቤዛ ይመጣል የሚል የዓለም መድኃኒት ይመጣል የሚል የዓለም መጽናናት ይመጣል የሚል የሰማው ትንቢት አለ ጓደኞቹ ሲሞቱ ቀብራቸው ሲያስፈጽም እሱ ግን ሳላይ አልሞትም ቃል አለኝ ሳላይ በጌታ አጠገብ ያለው ሰው እንዲህ በለው ሳታይ አትሞትም በለው አቤት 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 አጠገብሽ ላለችው ተንቢባት ሳታይ አትሞሽም በለዋት የኔ ጌታ እንዴ ለዮ ደጃፋችን ላይ ሊተከል ያለ ድንኳን የሐዘን ድንኳን የበሽታ ድንኳን የጭንገፋ ድንኳን እጃችሁ ከፍ አርጉና ተገለበጠ በሏኝ የሚገርማችሁ ነገር ከጊዜያቸው ጋር ከተገናኙ ሰዎች አንዱ መጽሐፍ ቅዱስ ውስጥ ስምዖን በእግዚአብሔር ዓለም የሰማው አንድ ድምጽ አለ በእግዚአብሔር ዓለም ያየው አንድ ራእይ አለ በእግዚአብሔር ዓለም የሰማው አንድ ድምጽ አለ ስፔሻል ድምጽ ስፔሻል ኮሊንግ የሰማው ድምጽ አለ የምን የሚል ድምጽ መሲው የናፍሬቱን ኢየሱስን ታያለ የሚል ድምጽ ነበር ሰፈር ውስጥ ግን ያሉ ሟርተኞች እንዲሉታል ሳታይማ ትሞታል ሳታይማ ሽምግልናው ይቀድማል ሳታይማ ሱኳሩ ይደፋል ሳታይማ ኤችአይቪ ይገላል እያሉ እየሟርቱ ወደ ነገሩ ፍጻሜ የሚወጣበት ጊዜው ደረሰ ስምዖንም በመንፈስ ቅዱስ ኃይል ተነርቶ ይላል ወዴት ወጣ ይላል ወደ መቅደስ ወጣ ይላል እግዚአብሔር እንደዚህ ይላቸዋል ከነገ ጧት ጀምሮ እቁብ አይደለም እቁብ አይደለም ከነገ ጧት ጀምሮ የሰማይ በር ስለተከፈተል የተነገረ ትንቢት ጊዜው ስለደረሰ ከተነገራችሁ ተስፋ ጋር የምትገናኝበት ቀን ነው ጩና አሜን ዝለልና ሳላይ አልሞትም በለኝ ምንድነው የሰማው ነገር ምንድነው የሰማሽው ነገር ምንድነው ጌታ የተናገረሽ በነቢያት የተናገረሽ በግል ስትጸልይ የተናገረሽ በር ዘግተሽ የተናገረ ምንድነው ምንድነው ጌታ ያላችሁ ያላችሁ የሰማችሁት ያዳመጣችሁት ነገር ካለ ዛሬ ትንቢት አለኝ ሳታይ አትሞታትም አጠገብ ያለው ሰው ከፍ አርግና ሳላይ ያንን ነገር አልሞትም በለው ታምናላችሁ ታምናላችሁ ወይ ታምናላችሁ ወይ ታምናላችሁ ወይ ቀኝ እጃችሁ ከፍ አርጉ ቃል አለ ትንቢት ያለው አለ አሁን የእግዚአብሔርን እጅ ማየት ይፈልጋል እላችሁ ላይ ተነብያለሁ ከነገ ጧት ጀምሮ የሚያቅህ አብሮህ የበላ አብሮህ ያደረ አብሮ ካንተ ጋር ያሳለፈ ቤተሰብ ጓደኛ እስኪረሳ ታላቅ የክብር በር ይከፈትልሃል ዝለልና አሜን ብለህ ውሰድ አሜን
وسانا جونا همي بلن وسادا همي بلن سموان بمن ترتو إلى بمنفس كغني الله سو بمنفس هيك الدم سو بلن أهم بلوسيه يسوسن يميا كبر يكسابير منفس بزيكو عائلاي أهون يورتا يسوسن يميا كبر يكسابير منفس السجونا يورتا البلن برزك تشيالك الشبت برزك تيايه الرأي برزك تبك زابير في تيجو كون نگر كنگي سوسات جمرو عبيت علماس عبيت عبب عبيت مسفني عبيت عطسوية سمنترا هنوك سمنترا با يسوسم اس كبيت دجاف متو يانكوا كوا يامنه سوچ او عمير يبالي السجونا سالي حلوتم زلالنا سالي حلوتم لتنبي لا وجوي اسيهن تنبي تيمي كبلي مصافن دزيلال إلسابيتم يمولي جوا قيسي درس وان تلجم والدج زمدو جوانا قروبيتو جوا دس آلاتشو زاري لاند لوسانا امان تنبي تنا كرالو اكسيابير يتناكره النقر نقيتوات باكال تايال لتنبي وي يكيتا منفسن دي لنيال بأيني يالا يهو بجورو يال سماو يكفتا قلف كزيستير يمسطو تايا كنيهان زاكور رحجي زرغان آمي بلنيس اسي كاقرنا چيالون سو ساتا يتموتن بلوت تزيلا چون هاري اسرا مرافا اسمنت اولوس كيروسالم سينسا يسمعو من نبر دم ويم تنبيت نبر من يمين بك اسار فيت قومه تمسكر اللي نالي يمين يميقر ما چونه اگر يني تنبيت سمتو لك ودروم قوزو سي جمر اوراقي سيتباله من تنسابت اولو نفاس تنسابت اسرارك ان الناسرالات لليت اهل سايبرو ود انت ملاتيا يودم متبال دسيت بدنا درسني لا بدنا بدرسني بتكيشي بردس لنا برا ترارو سبس وسيا قاتل كموكاتو قلت تنستا الفنيت واتا منالة تويلان ندفج كاقولني اللون سون ديوان ساتا يات موتم جرباو متو ساتا يات موتم عوية تناغر ساتا يات موتم تنتا ايقل لهم انكفات ايقل لهم يموار تنيا اركمان اي كلهم اسي كانيقار سوسكي زي سالاي هالموتم هولت يمجرسا تلاتي وي سما سالاي هالموتم بزوء توچ زيقو ايو ستاهالو كولت تور كسوس تور كامس تور بوهالا الال تايزو يميو توچ هالو عند اسي توچ الال تاچو لگي تاسي باكاش كزان دزيالو لك افنيتوا كموكتو كلتي تنسا واتاست نرفون دزيالو يسو بدنا وددار بيدرسم بدنا بشاكرم جن من اللبت فرد اللبت يكسابير قطع اللبت سلسي يا ينو لنكبرونو يا ينو لابتنو يا ينو نغرو ليابقانو ايالو سيمورتو يلال ليوركنو ايالو سياو سيمورتو يلال اغزابير قال بماننتو بسونتو لا يلال ملكت باتو غيزي حساباتچو اجاچو كفارغو لصليلاچو كزي كونفرنس بوحالا بانچي لا يمياوجوتن يستت اواچ بانچي لا يمياوجوتن يستت سينا بانتنا ببزنس بتداري لاي بتينال بسرالاي لاي بستت يمينا كروتن اواج اكزيابير اندسي لاتشوال يزيناون چانال اسقاي راتشوالو اندي ولشا اندي تساكا لاتكو من دنو يا غنيوچو برو تكفت لاتكو من دنو يمي امربت من دنو يتساكا لات بيسوسن بنان تلاي لنگر يوتا يرگمان قال وده بركت يقايا زلالنا وزده
ምናቸው ቀየሩ እሺ ከጎናቹ ያለው ሰው ሐሳባቸውን ይቀይራሉ ባሉስ ታምናላችሁ ከነገ ሁለሳ ጀምሮ ለተንቢት ተቀበለኝ ትንቢት ነው ከነገ ሁለሳ ጀምሮ በስልኮቻችሁ እስከ ቤቶቻችሁ መልካም ዜና ያዙ መላእክቶች ይመጣሉ ጊዜ ተነስተዋልና ተነሽና ምራድሽና አብሪ ተነሽና ይው ይው ከአምስት ሺህ ሰዎች በላይ አዋሳ በሰልፍ እየመጣችሁ ነብይ መስፍን ነብይ መስፍን በዘሬ እንኳን አላሰብኩም ነበር በቤተሰቤ ታሪክ እንኳን እንዲህ አይነት መንታ በረከት የለም እግዚአብሔር በዛ ስቴዲየም ላይ በጸለይክ ጊዜ እንዲህ ያደረገልኝ ይያላችሁ ብዙዎቻችሁ ለምስክርነት ተመጣላችሁ አንተ ሰው እጅ ከፍ አድርግና አሜን ቆይ ቆይ እስኪ ጮክ በሉና ሳላ ያልሞትም በሉ እስኪ ቀኝ እጃችሁን አሳዩ ከነገ ጀምሮ ወደ ቀኝ ጠላት ያያየ ሟርተኛ ያያየ አንተ ተናገር ፈልፈላ ያያየ የኔ ነገር በሆሳና አቤት አቤት ሰማይና ሁለት ሰዎች አዲስ አበባ ላይ ስማቸው በትልቅ እንጸላ ያለው ስማቸው ነው ያለው ስማቸው ነው ያለው አንዳንዱ ትላልቅ ኢንቨስተር ሆኖ አንዳንዱ ትላልቅ ባለስልጣናት ሆኖ አቤት አንተ ትንቢት ነው ተቀበል በኢየሱስም ከኔ ጋር ብድግ በሉና ወጥቻለሁ ብድግ በሉና ወጥቻለሁ የመጨረሻ ከሰፈር ከመንደር ከእርግማን ከጭንገፋ የመጨረሻ የመጨረሻ ብድግ በሉና ወጥቻለሁ ከማይመጥንህ ሰፈር ከማይመጥንህ መንደር ከማይመጥንህ ሰፈር ጽዮን ሆይ ተነሺ ተነሺ ትቢያሽንም አራክፊ አንቺ ቅድስቱ ከተማ ሆሳና ከዚህ በኋላ ያልተገረዘ እርኩስ ነገር ወደ ልጆችሽ አይመጣ ሆሳና ወደ ልጆችሽ አይመጣ እስኪ አንድ ላይ ብድግ በሉና ጊዜው ደረሰ በሉ ሰዓቱ ደረሰ በሉ እጃችሁ ታነሳላችሁ በዚህ አራት ቀን በዚህ አራት ቀን በዚህ አራት ቀን የሆነ ነገር የጸለያችሁት የጸሎታችሁ ርስ በራችሁን ያንኳኳል በራችሁን ያንኳኳል በርህን ያንኳኳል እስኪ ያንኳኳ በርህን ያንኳኳል በል ሆሳና ጊዜው ደረሰ ሆሳና ጊዜው ደረሰ ምን እንደማይታቃላችሁ ልክ 6 ወር ሴትዮዋ ሲሞላት ሆዷ መክፋት ጀመረ ለስድስት ወር ሙሉ ለሰፈሩ ማሳየት አልፈለገችም ለሰፈሩ ደብቃ ነበር ለከተማው ደብቃ ነበር ልክ ሲዝኑ ሰዓቱ ጊዜው ሲደርስ ሆዷ ሲገፋ በሰፈሩ ውስጥ ትላንትና ባዶ መካን ፍሬቪስ ያሏት ሁሉ አሃ አሃ ሴትዮዋ አረገዘች ሰማይና አራት ዓመት ሆኖ አረገዘች ሴትዮዋ አረገዘች የሆነ ነገር እየገፋ ነው ኤልሳቤት ተቀይራለች ቢጃማ ገዝታለች እያሉ እግዚአብሔር እንዲላቸዋል ከነገ ጧት ጀምሮ ለሚያቀህም ለማያቀህም መነጋገሪያ ያደርጋል አንተ ሰውዬ አሜ ብለህ ውሰድ ታምናላችሁ እስ ያዙ አጠገባችሁ ያለው ሰው ያዙ ታጠገባችሁ ያለው ሰው ወደ ቀኝ ወደ ግራ እየገፋችሁ ጠላት ያያየ ሟርተኛ ያያየ በሉ ተናገሩ እየገፋ እየገፋ እግዚአብሔር ወደ አለ ቦታ እግዚአብሔር ወደ ተናከረ ቦታ እግዚአብሔር ወደ አሳየ ቦታ ሰብረት ትደርሳለ ጥሰት ትደርሳለ ጭንገፋ አይዝህም መርከም አይዝህም አታጠገብ ያለው ሰው እየገፋ መርከም አይዝህም ወጥተ ይሄዳል እዚህ አንድ ሰው ዘሎ አሜን ይበላል እጅ ብድግ አድርግና አሜን ዘላልና አሜን ከጊዜያቸው ጋር ከተገናኙ ሰዎች ማል አንዱ ማን ነው እዚህ እኔ ነኝ በልባክ ስሞኔ ለማውን ያለው መስፍን አንተ አንቺ ነሽ ታምናላችሁ አንድ ሰው ጮሆ አሜን ይበል ስሞን ከጊዜው ጋር የተገናኘው አንደኛ ምን አይነት የህይወት ካራክተር አለው ጻድቅ ሰው ነው ከጊዜያቸው ጋር የሚገናኙ ሰዎች ምን አይነት ላይፍ ነው ያላቸው እግዚአብሔርን የሚፈሩ በጽድቅ የሚኖሩ ሁለተኛ ከጊዜያቸው ጋር የተገናኙ ሰዎች
كسمون لايفوس ولتنيا متايوت من دنو تكو سو نبر تاتاري سو نبر اغزابير يتناكره نغر اكل سرتون دي متا متفلق كونه بصلوت بقدسنا بصرق تغا اغزابيرن فيت فلق اغزابير يتناكره نغر فلق ساهون فلقو يمطال عند سو چهو امين يبالي عند سو چهو امين يبالي كنغي طوا جمرو بلوس يادي اندي بلوس كنغي طوا جمرو يتوسدبي نغر فلقو يمطال اسي جاچو كفارغونا كيزيو درسه بلوادي